ወይኔ በእናትሽ አይ ምን ነሽ ነው ግን ስሚ አረ አይዋን ቻዩ አረ በዚህኛው አይደለም እንኪ ያዩ ምን እንዴ በዚህ ነው በዚህ ልብስ ቪዲዮ እንሰራለን ከዛ በዚህው እዛ ሴትዮዋ አይጠራሽን ራት ነው ያደረን እንኪ የራት ልብሶ ይሄ ነው አዎ እንኪ እናቴ እንዴ ቁጥሽ እዚህ ጋር ነው የሚሆነው ማለት ነው እንኪ እናቴ ልብስ ልብስ ነው አዩ አረ የምሬን እኮ ነው ብሎግ እየሰራ ነው ከዚህ ምን ሄደው የምን ብሎግ ያንቺ እና ምንድን ነው ታዲያ ብሎግ እየሰራን እንሄዳለን ይሄን ልበሽ በራይድ ነው የምንሄደው እናቴ ለዚህ ጋር ነው ሲጀመር እንደኔና እንዳኒ ነው የሚሆነው ሲጀመር ልበሽ እስቲ ይታረጋል በነገራችን ላይ ቆይ ላስልሽ ልበሽ ልበሽ አይሻ አንተ አትቅረጽ ተውቆል አድነው አትቅረጽ አራዩ አትሳቂ በነሽ አታናጂ ከዛ ማለት ነው እንደዚህ ነው የሚሆነው እስከ ድረስ ማለት ነው ፍራንሽ ካላይ ስለሚይዘው ከዛ ያምራል ታነሽ የቅዱ ራሱ አሪፍ ነው ሌላ የለም ታነሽ ሌላ የለም እሺ ቆሚ ወይ አዩ በእናትሽ አታናጂ ወይ እንትን ነው አራት ልብስ ታዲያ ሴትዮዋ እኮ አንቺ ባለ ካዩ ካከመጣሽ ነው ሌላ ቢሆን ማለት ነው ይናቴ ማነው ሴትዮዋ የሚሄድ ከእነሱ ጋር ነው የምንሄደው እራት ተጋብዘዋል የሆነ ቦታ ሬስቶራንት ታዲያ አንተም ካዩን ይዘህ ከመጣ ብሎ ምን ችግር አለች ልብስ የለኝም ስትይ የራት ልብስ የራት ልብስ ገዝቼልሽ መጣሁኝ በዛው ባለፈው እምቢ ስትይኝ ባለፈው እራት ልብስ የለኝም ስትይ ነግሬሻለሁ አይደል እንዴ እንደምንሄድ ከእነሱ ጋር ምንድን ነው ታዲያ ስትለብሽ ውስጥ ረች ሌላ ልብስ የላት ሌላ ልብስ አላመጣህም አንቺ ምን ሆነ ምን ሆነ እኔና እሷ ማች ይሆናል ይሄ ቆራጣ ስለሆነ ነው ምስሌ አረ ዮናታል በእናትሽ መልካም ትልበስ አ ዮናታል ትልበስ የከለርሽ ነው ታምር ነው አረ ከዚህ እየሰራን ነው የምንሄደው ብሎ 15 አመት ምለብስ ልጅ ልጅ ይለጠጣል እየ ተለጣጭ ነው አረ ለምን ተካብጀልሽ ልጅ ታምር ምን አይነት ሰው ነሽ ግልስ ሁላ የሚያነግርሽ ታሪክ የለም ይሄ ውስጥ ነው የሚገባው ለበሹ ይሆንሻል አንቺ እኮ አለ ስለ ለብሰሽ እኮ ብታይ አሪፍ ነበር ይሄንን ነው የምትቀርጸው ጭቅጭቁ ነው የምትቀርጸው አረ ልጅ ጭቅጭቁን አይደለም እና ምን ይሆን ጋር ታይ ትረስ አይሆነኝም ያምረኝ ለምን ነው ሞክሪ እስኪ ሞክሪ መጀመሪያ እውስ ከመርካም ጋር ይጀና ሞክሪ የት ነው ልጅ ለምረን ካሜራ ላይ እዚህ እንደምታጠበ ቢት ስቀይ አዩ ወይኔ ካ አይሆንም ሳይሆን ቆይ እስኪ ቆይ ቆይ አይደለም እናቴ ዝም በለሽ ይሄ ይሄ ማለት ነው ይሄ እዚህ ጋር ማለት ቆልፋለሁ ጡትና ጡትሽ እዚህ ጋር ይሆናል እንደዚህ ማለት ነው ይሄ እንደዚህ ቆይ እኔ ነኝ አንተ የእውነት አጭር ነው የሚሆነው ያምራል እንደዚህ ለጠጠና ማለት ነው ከዛ ከዚህ ይሄ ይፈታል ማለት ነው እንደዚህ እኮ እዚህ ጋር መፍቻ ስላለ ከዛ ከባሽ ወጥ ማሳጅ እዚህ ጋር እንደሰለሚታይ ታወጫለሽ ስለዚህ ከዛ ይዘጋም ከዛ እንደዘሩ ነው ይለብሽ ወይኔ አንቺ አረ በስም ውድ ነው የገዛሁት እኮ ተመልሰዋል ከመጣከነ ስራ ይሄን ይወጣል ገባም እንዴ የራት ልብስ የለኝም ውድ ነው አረ በእናትሽ ይደብራል ሬስቶራንቱን እናስተዋውቅላታለን በዛው እኮ እና ተደምላ ልክ ይሄንን አለብስ ነው ጀመር እኮ እኛ እና ጎድ ነግረሽኝ እኮ ቪንት ላይ እኮ ልክ ይልሻለሁ ቴሌግራም ላይ እኮ አይተሽዋል እና ብትነግረኝ ነው ሌላ ልብስ ቴሌግራም ላይ አየሽው አይደል እንዴ እሱ እኮ ነው ማለት ነው ሚላክልኝ ለኮ ማርጣሽ ወይ ነው ለላ ነው ለቃ ነው እኔም ስለወደድኩት አንቺ አጭር ቀሚስ አታረጊም ማየ እና እኔ በእንደዚህ ሲጀመር እና ካለ ወርጬ ምን ያምረኝ ነው ወጣው አይወጣውም ወርጬ ልሽ እና ሻፍራል አረ በእናት እስቲ እስቲ እግዚአብሔር እውነት አታ አይ አረ ደስ ራሳችሁ እንደኔ አይደለም እንደኔ አይደለም አረ አሁንስ በዚህ ሳኬት ኬት እናመጣለን ቀሚስ ቀሚስ ኬት እናመጣለን ተንኮለኛ እንደምትሉኝ አውቃለሁ ግን ያው ለብሳው ቀጥታች በግድ አስለ አስደርገናታል አዲያ አይሆናትም ለብሳ አንተ ቆየች እኮ ቆይ ምንድነው አጣጣቀችው መስል ቆይ ቆይ አልገባ እየታገሉ ነው ከበልቷ ጋር ነጭ
በቃ አንተ አቆመው እስከዛው አረ ሲመጥማ በዚህ መከራጽ አለበት ሶሪ ኪሳራው እንግዲህ በእኔ ነው ውዶቼ። ይሄ ልብስ ሻርፕ አድርገው መጣች። ኧረ አትነፉም አዩ አትነፉም ሆነ ታና ማርያም ለምን አለበሽ ነው አረራስ ጉዳይ ሆ የኔ ግን ሸደያ ተመታነ እንደምን አደረገ እኔ ሆነኛል አሁን ይሄ ብለካው ነው ማለት ነው አይሆንሽም እና ታዲያ አንቺ ውድ እኮ የገዛሁት ቀሚስ ነው አይሆንሽም ለምን ለክና ለካንስ አሁንማ አልሄድም አንቺ ውድ እኮ የገዛሁት ቀሚስ ነው ባላው ለላልደረ አረ ሰዓት እኮ ሄዷል አሁንሽ ምን ለብሰሽ ልትሄጂ ነው ኧረ ይደብራል አንቺ ይደብራል ምን ልታረጊ ነበር አሁን ታዲያ ምን ይሻላል በቃ ሌላ ጊዜ አላት ስትሬስ የሚያደርግ እኔ ግን በቃ እንደዚህ አይነት ይሆነኛል እኔ ምን ልብሳት ይችላል ይዘሽ ነው አትለኝም እንዴ አንተ እኔ አይደለ ቪዲዮ ልጋዝ ልጅ ቪዲዮ ልሰራ ነው ገዝቼ ገዛውላት ቀሚስ እንደምላለች እኔ ረጅም ነው አንቺ አጠረ እኔ በጣም ረጅም ነው እስከዚህ ድረስ ማለት ነው ነገ ደም እኮ ይልሽ እኔ እርሽ ሳሳያት ማለት ለዚህ ሊሆናል ወይ ፎቶሽን አሳይቼ ምናምን ነው አራ ዮናታል ስትሬች ያረጋል አለ እንደዚህ ወራለሽ 80 ኪሎ ነሽ ለዞን በጣም አሪፍ ነው ወገብሽን ያወጣል ሼፕሽን ሰውነትሽን ነው በቃ ከአንገቷም አልወረደም እኔ በቃ ደግፋት የሚቀርባት እናት ይቀርባት በቃ በቃ በጣም በቃ ዝጋው ብሎጉ የለም ዛሬ በቃ ኪሳራ ብሎኛል ምን እንደምን እንዳለው ነው ፍሬ ቆይ አንቺ በጅንስ አንቺ እራት ይከዳል ምን ችግራለሁ አዩ አሁን እሷን ሁለታችሁን አንድ ላይ ኮናችሁን መጋበዝ እንፈልጋለን በቃ አይደለም ልብስ ነው አንተ የምታዩ የእውነት ነው ምልክ አይደለም አንዴ እራት ምሽት እንዴት ነው የእራት ልብስ አንጭር ቀሚስ ሲጀመር አታካብጂ ሌላ ለካልሽ አለኝ ብለሽ እዚህ ነው ምንድነው ገላይ ቤት እስካሁን ይጠበጥልሽ እኮ አይደለም እኔ እኮ ይኸውልሽ እኔ አሁን ለምን ቀሚሱን ገይር ልብስ አንጥቼልሽ አላለኝ ራሱ እራት ግብዣለሽ በእናትሽ ቶሎ በይ አዩ የኔ እራት ግብዣለሽ ሲባል ራት ግብዣ ካዩ ጋር ከመጣስባል ለምን ቀሚስ ገዝቼ ሰጥቻት እንተናና ረግም ብዬ ነበር እኮ ስለዚህ ጀመረን እንደዚህ የተጠባበቀ ነገር ለብሳለሁ እንዴ ስታየኝ ራሱ እና ድሪያ ገዝቼ ልሽ ልንጣ አይደለም እኮ ስፖርት ምን ይላል አይደለም አይደለም እኔ ተጠባበቀ ምን እና ለብስ ተጠብቂያለሽ ለሱሪ ማለት ግን አደረኩ ምን ለማድረግ ነው አደረኩ ብሎግ ነው ከዚህ ጀምረን ነው እየሰራን ምን ሄደው ታክሲስ ምን ነው ያረግነው እንረጣጣ ካለኮ ካለኮ ስለብሻለሽ እኮ አዩ ካለኮ ጃኬት ነገር እኮ ይለበስበታል ከዛ ስትወጪ ካለ እኔ ይጋ ይሄዳለሁ እኔ አንተ በጣም ውድ እኮ የገዛሁት ቀሚስ ነው እኔ ውድ በእናት እና በእናት ውድ የገዛሁት ቀሚስ ነበር በጣም ያሳዝናል እስቲ አሁን ሄኔ 10 አመት ልጅ ነኝ ወይ ነው ይሄ 10 አመት ልጅ እኮ አይደለም እግዚአብሔርን የተልክ ሰው ነው ስትሬች ያደርጋል እሺ አንቺ ግን አሁን ስጋሽ እዚህ ውስጥ ሊገባ ራሱ አይቋል አልሳካም በጣም አዝናለሁ በጣም ውድ የሱራዛ አበሻ ቤተሰቦች እንደምትያት ግብዣዬን ነፍ እንትን ብለዋለች አሁን በዚህ ሰዓት እንግዲህ ቀሚስ አንገዛ አንተም ሆን ብለክ ነው አይደለም ይሄን ነገዛ አንተም ሆን ብለ ነው ወይ ተከራይ ተክና ወይ ከእህት አምጥተ ነው ምን አቃለው እንደውም ገዝተም አይመስለኝም በቃ ሻውን ስለዚህ ምን እንደምንድን ነው እናረጋው ቀረን በቃ ሌላ ነ ሌላ ሱራዛ አበሻ ምትራው አና ሊለክ ነው ይሄንን አሁን እንደዚህ ብለክ እና ታዲያ የሱራዛ አበሻ ቤተሰቦች ስጦታይ ነፍጋኛለች አረ እንዴ ባይልክ ቃርፉ ጭቅጭቅ እኮ ነው እንዴ ኮንነ ታዲያ ያረ አይ ታማቸዋል ጭቅጭቅ ነው አይ በጣም በጣም አይ ታማሉ አኔ እንደምን እንደላ እውነት ሱሪ አይ አይደለም እውነት የጌታ ሰው በጣም እንትን አዝናይን ፕራንክ ነበር ትንሽ ዘና ላርግሽ ቀደርሽዋ ልብስ አላደርኩት ሞክሬ ታልገባም ማለት እዛ አንገታ ላይ ሰዋለ ማለት አረ መልፋቴ በእናትሽ አንገቴ ይሰበርሽ ትላለች ምን ፕራንክ የትኛው ነው አሁን እሺ ዋናው ልጠይቅሽ የፈለኩት ምንድነው የራት ግብዣ ተጠርተናል እና ትሄጃለሽ አትሄጂም የሆነ ተከና? አዎ የሆነ ሬስቶራንት ተጠርተናል እነሱ ይጠሩ እኮ እንደዚህ ልብስ ነው? በ አይደለም የራት ልብስ ሌላ ገዛለሁ ነው አዘጋጃለሁ እኔ ሲጀመር አውቄ ነው እኔ ከተቀርጥና አዘጋጃለሁ ከዛ ምን እንዳሉ ታቂያለሽ ደሞ እሱ ያዘጋጀችው ምንድነው እራት ትገባላችሁ ቁርስ በልታችሁ ነው የምትወጡት ይያለሽ ነው እንዴ አልገባኝ የለም በዚህ በቃ ቆራጣው ቆራጣ ደናደሩ ውድ የሱራዛ ለፕሮግራማችን መሳካት አስተዋጽኦ ላደረጉት ለአቶ አድነው አድነው ነው ያለኝ ምንድነው ያለኝ አጭር ቀሚስ ለምን የልጅ ልብስ አጭር ቀሚስ ይሄ በነገራችን ላይ የጻ ልጅ አይደለም
የእቴን ነው ያመጣው። የእቴ ነው እኮ ቀጫኔት። የእቴ ነው? አዎ የእቴ ነው። ይዤ መጥቼ ላስለብስሽ ነበር። እኔ እንዲያው ብትለብሺ በጣም ያምርብሻል። በቃ ላስለብስሽ ነበር አሳብ። እኔ አጭሩ ነው ብትናለ ነው እንጂ እንደዚህ ለምን ቦርጭ ምንም አለኝ። ግን አይ የምር ምን እንሰድ ግብዣ ግን ለማቀነስ በጣም እንትን ላይ ግብዣ ተጠርተናል። እንሄዳለን ሁላችንም ከነሱ ጋር እንሄዳለን። አንቺ ከተስማማሽ ትስማሚያለሽ? አይ ሌላ ቀን ምን እራት በልተን ምን መለሰ? አይ ቁርስ በልተን ነው እራት ገብተን ቁርስ በልተን ነው እንወጣው። አይ ያለው የሥራ ዛበሻ ቤተሰብ ተሰናበቷቸው። አዝናይ ነበር ሥራ ዛበሻ ቤተሰቦች። በጣም ጥሩ ቆይታ ነበረ። እኔ ከዝናናሽ እኮ የምታክል ልብስ አምጥታ ታገለች አይደል? ግን እኔን አስበቃኝ። አረ አይበቃሽ ነገር እውነት አይበቃሽ። መልካም አንቺ ላይ አዴ ትልበስልህ እንዴ? ትልበስ ትያው አልፈልግም። ለነበረን ጊዜ በጣም አመሰግናለሁ። ወዳችኋለሁ።